አሁን መድረስ ያለብን ቦታ ላይ ደርሰናል። ስለዚህ አሁን እሱን ሰርተን ብቻ በስተከክል ምንወጣ እዛ ከትሬኒንግ ከሰራ ነው አሁን ይቆም ትሬኒንግ ከሰራ ነው ኦርፍ ይመጣ ጉልበት ሂፓፑ ሲገባም እንደዛ ተግባባና ይሄ እንዳትንጠባጠብ ቢንጠባጠብ ራሱ ስህተት መሆኑን አይታይ በተሳሳቱ እንኳን። ስለዚህ ያለን ነገር ሰርተን ብቻ መውጣት ነው ተግባባና አሁን ጥሩ ቦታ ላይ ደርሰናል። ደግሰን መውጣት ተግባባን። 1 2 3 አራት ነጥብ። በወቅቱ የወሎ ረሃብ ተከስቶ ስለነበር በቤተ ክርስቲያኑ ስር ሆነው በረሃብ አለንጋይ ይገረፉ የነበሩ ህፃናት ባዩ ጊዜ ልባቸው ክፉኛ ተሰብረው ሁለት ህፃናትን ይዘው ወደ አዲስ አበባ ተመለሱ። ነገር ግን ቤታቸው ሲመለሱ መልካም ነገርን አላገኙ። ባለቤታቸው እንዴት ሊሞቱ የደረሱ ህፃናትን ይዘሽ ትመጫለሽ? ትዳርሽን የምትፈልጊ ከሆነ እነዚህን ህፃናት መልሺ አሊያም ልጆቹን መረጭ የሚል ምርጫ ተሰጣቸው። ሳመነቱም ልጆቼን ብለው ወሰኑ። ከቃል ከሰኔ መሃል ትንሽ መውደዴ ውሃነሳ ትንሽ መውደዴ ውሃነሳ ረገብ ረገብ ያመልዘብ የራዣን መራጊ ከብላታው ዜማ ፊቱ ሰራጊ በመሆን መለኪያ መልካም ስም ደራቢ ለቅና ደግዳጌ
ህልሜ ካይኔ ቀድማል ፍቅር ብቻውን ሲያንዣብብ ይነጋል ዘማች ፍልክብሽ ከደጃ ክርመሹ ከቤት መች ይዘልቃል ብቻውን ልቤ እቲ ያነጋል ትዝታ ዝም ያለ ጊዜ እኔ ዓለም ቅን ሰው ነች ማዘኗ መከታ ጎኔን አደራ ብል ማያበዛ ረገብ ብል ልማዴ ብዙ አገሬ በዛ ይቀየር መውደድ ምርጫ ያውጡ አይሰነጠቅ ልብ ያሚዘው አይትሉ ጫልባሽ ከጥለቱ መውደድ ቀለም ወረጋ ተስማማዋለች በትርሷ ስካ ጎኔን አደራ ብል ማበዛ ረገብ ብል ልማዴ ብዙ አገሬ በዛ ይቀየር መውደድ ምርጫ ያውጡ አይሰነጠቅ ልብ ያሚዘው አይትሉ ሰላም በድጋሚ ጂዲ በመባል ጀንበሩ ደመቀ አሉኝ ጥሩ ነው ተግባሪ በሰነ ምግባሪ ትሁት ነኝ ግመች ይቻሉኝ ሀሳቤ ድምቀቴ እምነቴ ነው እንጂ መልኬ አይደለም ማንነቴ አይቶ ለሚናገር መነጸሩ ልጥፍ ማያዩ ይሻላል ኧረ በስንት እጥፍ ይገርማል ስንቱ በእንቅልፍ እያለ ለህልሞቹ እንደሚለፋ ለነገሩ አለም እኮ ለልደቱ መጠጥ አዞ የሚደፋ ምን ኧረ ግን ቆይ አንድ ሁለት ሶስት ፖዝ መቻቶ በስቶፒኖ ጦስ ሰከን ብለን ሰቀቀን ነገር ጥለን አለን ጀለስ ሰከን ብለን በቁም ነገር እኛ መለስ ቀለስ ከላይ መድረስ እንዴት እንቅልፉ ትተ ለህልም ተነስ ምን አስፈለገን እንዴት ትርፉ ለነገ ዛሬ ቢከስ ልጅም እንዳደገ በልምዱ እውቀትን ታጠቀ ረጋ ማለትን አወቀ ረጋ ስንቱን ያሳለፈ ለህልሙ ብሎ ያላረፈ ፈካ ማለትን አወቀ ሰከን ብለን ዝቅታ ላይ አስመስለን ስቀለ ነገር ለነገር አይጠፋቀን በቀን ሰከን ብሎ ነገን ከመጠበቅ በቀር የለም ከፀሐይ በታች አዲስ የለም ሁሉ ነገር የሚታይ ነው ሁሉ ካለ ተቀባይ ነው ሰጪ መሆንም ሲሳይ ነው ብለን ተቀበላ ተቀበላ You don't believe in them wow. You think of gangsta oh. Mela mela anibel La mela mela anifelik Tega tega anibel Ya rupu nager anifelik Awo Inga seken bilere Awo Yalla bin seke kane Inga bilen seken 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 In your villains I can In your villains I can In your villains I can Everybody to the left Everybody to the right